ቆይ ቆይ ቆይ፣ ስለምን ነበር እያወራን የነበር ነው? በወንዶች ድልድል ላይ የአንቺ ድርሻ ተብለው ስለተመደቡት ባሎችሽ ነው። እሽ ቀዳዳ ሆድ ብሶሻል ብዬ ስትቀደጂ ብሰማሽ ትተረተራልሽ እንዴ? ሞኝ ሲገኝ እኔ ነው ያርገኝ አይደለም የሚባለው? እንድቀደድ አንቺ ከፈቀድሽልኝ ለምን ብዬ ነው የማቆመው? በቃኝ እስከምትይኝ ድረስ መተርተር ነው እንጂ። እኔማ ከደረሰብሽ ሀዘን ላጽናናሽ ብዬ ነው ዝም ያልኩሽ እንጂ ድንኳን ጥለሽ እኮ እስከ ስልስት መቀመጥ እኮ ነው ያቀረሽ። ደግ አደረግኩ እና እስካሁን ውሸቴን ስትሰሚኝ የነበረው ምን ያዝ መሆኑን? አዎ ለቅሶች ላይ ስትዋሺ ባዋርድሽ የበለጠ ሀዘንሽ ማክበር ነው የሚሆነው። ጎሽ አበሻነትሽ ለመቼ ነው? አበሻ እንደሆነ ለቅሶ ሞቅ ደመቅ ሲል ነው እንጂ ጭር ሲል አይወድም። አይዞሽ እኔ ጓደኛሽ ያለው ጭራ ያልብሽ ምን እንደፈለግሽ ተታርተሪ። ታዲያ ለምን እንደ ለቁሴ በዲኮሬሽን ያበደ እንዲሆን ከጓደኞቿ የሚል አበባ አታመጭልኝም ነበር? አንቺ ደግሞ በልጣጣ ሀዘንተኛ አትሆኝብኛ። ኧረ ተይ በምን ያው ምን እያስተዛዘንሽ ነው እያስደነገጥሽ? አንቺ ዝም ካሉሽ እዚህ ሆኜ እነ ኤርሚያስ ሬሳሽን ሲያወጡ እያየሁ አልሰማውም አልሰማውም ብለሽ ለቅሶ ድረሽን ትያለሽ። ታዲያ ምን አለበት በእናትሽ? እኔ መቅዲ አይደለም ለቅሶ ላይ እንዲሁም እንኳን ወሬ እንዴት እንደምወድ ታውቂያለሽ። ስለማውቅማ ነው እንደፈለግሽ ፈንጭበት ብዬ ጆሮዬን የቁም ተስካር አውጭበት ብዬ ሰጠሁሽ እኮ። የቪአይፒ አስተዛዛኝ ስለሆንሽ ቢያንስ እስከ ሙት አመት ድረስ የፈለግኩትን በጠረቅ አልሰማውም አልሰማውም እያልሽ በማሽለጥለት ተባበሪኝ። ኧረ እኔ ስራም አላጣውም። በዘንድሮ ለቅሶ እንኳን ሙት አመት ሰልስትን መቀመጥ ቀርቷል። እሺ በቃ እንደ ጉርድ ቀሚስ ስምንት ቅድ መቀደድ ይቅርብሽና እርጥብ የሚለውን ቃል ተውላጠ ትርጉሙን ላብራራልሻ። ዴ ሁሉንም ቃል ዙሪያ ጥምጥም እየዞርሽ ከምታብራሪ ለምን ቀጥታ አትናገሪ? ኧረ ነገሩን ፊት ለፊት ቀጥታ ካደረግኩትማ ሾርት ስለሚሆን የልብ አይደርስም። ስለዚህ በጓሮ እጥፍ ሲል ነው ምችት ድልት የሚል። እባክሽ የዕለት ቀለብ ያልኩሽኝ ለአቅመ ትዳር ስላልደረስኩኝ ወንዱን የምፈልገው ለኢንጆይመንት እንጂ ለትዳር አይደለም ማለት ነው። ነው እንዴ? ናው ነው ደግሞ። አንቺ ምንድን ነው ኢትዮጵያ አይደለሽ እንዴ? ምን እንደዚህ ቃሎቹን ቀጥታ የምትተረጉሚው? እና ዚግዛግ አድርጌ ልተርጉምልሽ? ያ ቅኔ፣ አሽሙር፣ ሾርኔ ምናም ማወቅ አለብሻ። እሺ አውቃለሁ። የኔ አማርኛ አስተማሪ ጎበዝ። አይሽ ተማሪ ካለ አስተማሪ የትም ቦታ አላለ። እኔን ያልገባኝ ነገር አንቺ ምን ገብቶሽ ያውቃል ሲጀመር? እሺ ምንድን ነው ያልገባሽ? ቀጥ አንቺ ለጊዜያዊ ኢንጆይመንት ከሆነ የምትፈልጊው ቴክኒክና ሙያ ሰለጠን አልሰለጠንም ያደርግልሻል። ወይ በምንዬ ይቅርታ አድርጌልኝ። ይቅርታ ማድረግልሽ ግንኙነታችን የተማሪና የአስተማሪ መሆኑን ዘንግቼው ስለ ስልጠናው ሳላብራራልሽ በመቅረቴ ነው። ቴክኒክና ሙያ ብለሽ አብራራሽልኝ አይደል እንዴ? ወይስ እሱም እንደ ቀለቡ ሌላ ትርጉም አለው? አዎ አለው። ይኸውልሽ የአንቺ ድርሻዎች እርጥብ ስለሆኑ ከኔ ጋር አይመቻችሁ። ስለዚህ ገና አሰልጥኝ ነው ያልኩሽ። ለዛ ነው ምንድን ነው የምትቀባጥሪው? እርጥብ ከሆኑ መድረቅ እንጂ መሰልጠን ነው እንዲህ ያለባቸው? አዎ የእኔ እርጥቦች አንበል። እሺ ምን አረጠባቸው? የእኔ ድርሻዎች ያሉበት ቦታ ክረምት ነው እንዴ? አዎ ክረምት እኮ ነው። ቆይሽ እንደውም ነይ በክረምት ነይ በብርዱ የሚለውን ዘፈን አልጋበዙሽም እንዴ? ቆይ ክረምትስ ቢሆን ለምንድን ነው እነሱ እስከሚረጡ ድረስ የሚበሰብሱት? እንደ ልጅነታቸው ልብሳቸውን አውልቀው መለመላቸውን ሆነው ሩፋኤል አሳድገን ሩፋኤል አሳድገን እያሉ ሲሮጡ ነው። በአመት አንዴ ሲሮጡ ለበሰበሱት ነው እንድርጥብ ያልሽው? በአመት አንዴ አይደለም፣ ዝናብ በዘነበ ቁጥር ነው የሚበሰብሱት። ጤነኛ አይደሉም? ለምን ዝም ብለው ዝናብ ያስበሰብሳቸዋል? ቤታቸው ወይ የሆነ ቦታ አይጠለሉም እንዴ? እሱ አይደል እንዴ ችግሩ? ምኑ ነው ችግሩ? ልክ ዝናቡ ሲዘንብ ቤታቸው ገብተው እንዳይጠለሉ ዳራቸው ያፈሳል። ከምርሽ ነው? አዎ ይሄን አላምንሽ። እነሱ ሰፈር የሚዘንበው ዝናብ ጎርፍ ሆኖ ይውሰደኝ ስልሽ ተሳጸኑ። እንግዲህ ቤታቸው ውስጥ ዣንጥላ ዘርግተው ይቀመጡ አይባል ነገር። አይ አሁን ግን የድሃ ድሃ በሚል ተመዝግበው ቀበሌ ሊያድስላቸው ነው አሉ።